ሰላም እንዴት ናችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ የሚሆነው ቪዲዮ እንግዲህ ሚትሎፍ እንሰራለን። እንደዚህ የሚያምር ቆንጆ ሚትሎፍ እንሰራለን ማለት ነው። ለሱ የሚያስፈልጉን ምግቦች ደግሞ እዚህ ጋር አዘጋጅቻለሁ። ስጋ አለኝ። ስጋ እንግዲህ ቀይ ስጋ ቢሆን ይመረጣል። ቀዩን የተፈጨው ላይ ከ85% በላይ ሊን ሚት ቢሆን እሱን ቆንጆ ነው ለዚህ ማለት ነው። ግሪሲ እንዳይሆንብን። ግሪሲ ከሆነ ብዙም አንወደውም ያስጠላልና በተቻለ አቅም የክትፎ ስጋ ብንጠቀም ጥሩ ነው ብዬላለው። ሌላ እንግዲህ ሽንኩርት አንድ ሽንኩርትና ነጭ ሽንኩርት 4 የሚሆን ከታትፌ እዚህ ጋር እንደምታዩት አስቀምጫለሁ ማለት ነው። ሌላ ፓርሜዛን ቺዝ ያስፈልገኛል። 2 እንቁላል፣ ፓርስሊ፣ ወርሸሻየር ሶስ እና ዳቦ ናቸው። ዳቦ እንግዲህ 4 ስላይስ የማንኛውንም አይነት ዳቦ መጠቀም ትችላላችሁ። ብራውን ዳቦ መጠቀም ትችላላችሁ ከፈለጋችሁ። የትኛውም ዳቦ መሆን ይችላል። ግን ደረቅ ዳቦ ባትጠቀሙ እላለሁ። ደረቁ በጣም ያስጠላል፣ ለዚህ ስራ አይሆንም ደረቅ ዳቦ መጠቀም። ሌላ እንግዲህ ወተት ነው የሚያስፈልገን ማለት ነው። እና ወደ ስራው እንሄዳለን። ኦቨናችንን 350 ላይ ኦን እናደርግና ስራችንን እንጀምራለን ማለት ነው። እዚህ ጋር እንግዲህ እንደምታዩት 1 ማንኪያ ሚል ኦሊቭ ተጠቅሜያለሁ ለሽንኩርቴ ማብሰያ ማለት ነው። ሽንኩርቴን በጣም አላበስለውም። እዚህ ጋር ነጭ ሽንኩርቱንና ሽንኩርቱን አንድ ላይ እያበሰልኩት ነው ማለት ነው። በጣም ብስል ማለት የለበትም። እሳቴን ቀንሼዋለሁ። እንደ ወጥ ወይም ደግሞ እንደ ሌላ አይነት አበሳሰል አይደለም የምናበስለው። በነጩ just ይሄ ፍጥጥ ያለው እንዲቆም እና ትንሽ የጨው እናደርግበታለን። እሱ በደንብ እንዲተፋ ይረዳዋል ማለት ነው ውሃውን። እዚህ ጋር እንግዲህ ሽንኩርቴ እየበሰለ በመሃል ደግሞ ይሄ እንዲዘፈዘፍልኝ ዳቦውን በትንንሹ ቆራርጥና ወተት አደርግበታለሁ። ያ እንግዲህ ምንድነው ይሄ በጣም ወሳኙ ፓርት ነው ለሚትሎፍ። ምክንያቱም ይሄ በደንብ ሞይስት ሆኖ ርስርስ ሲልልን ስጋውንም ድርቅ አያደርገውምና በጣም ቆንጆ ያደርገዋል። ስለዚህ ይሄ ፓርት የሚዘለል አይደለም ማለት ነው። ወተት እንግዲህ ግማሽ ካፕ ነው ያልኩት። እናንተ ካላረሰላችሁ እንደ ዳቦ አይነት ወተት መጨመር ይቻላል፣ ችግር የለውም። እንግዲህ እዚህ ጋር ደግሞ እንደምታዩት ሽንኩርቴ ያው እየበሰለ ነው ቆንጆ ሆኖ። በጣም አሪፍ ሆኖ እየበሰለልኝ ነው። ለዚህ ቻናል አዲስ የሆናችሁ እንኳን በሰላም መጣችሁ። ከዚህ በፊት ደግሞ ሰብስክራይብ አድርጋችሁ እስካሁን ስታበረታቱኝ ለቆያችሁ የቻናሌ ቤተሰቦች እጅግ አድርጌ አመሰግናለሁ። አሁንም እንግዲህ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። አዲስ የመጣችሁ ደግሞ ሰብስክራይብ፣ ኮሜንት፣ ሼር በማድረግ ወደዚህ ፋሚሊ እንድትቀላቀሉ በትህትና ጠይቃለሁ። እዚህ ጋር እንግዲህ አሁን በቃ ቆንጆ ሆኖ ሽንኩርት ይበስላል። ይሄን ለማሳየት ያህል ነው። ስለዚህ በቃ አሁን አወጣዋለሁ ማለት ነው። እንደዚህ ከሆነ አሁን እሳቴን አጠፋዋለሁ ማለት ነው። እዚህ ጋር እንግዲህ እንዳያችሁት በወተት የዘፈዘፍኩት ዳቦዬ በደንብ ቆንጆ ሆኖ ደርሶልኛል። አሁን እሱን ትንሽ እንትንለዋለሁ መታ ያደረኩ አፈራርሰዋለሁ ያልራሰ ካለ ማለት ነው። ሌላ እንግዲህ እዚህ ጋር እንዳያችሁት 2 እንቁላል አደርጋለሁ። እንቁላሌን ብዙ ጊዜ እኔ ወደ ምግቡ ማላደርገው የተበላሸ ካለ ኢንኬዝ ምግቡን እንዳያበላሽ ነው። 2 እንቁላል፣ ፓርስሊ፣ Parmesan cheese,
Worcestershire sauce, ቆንደ በርበሬ ያደርጋለሁ ማለት ነው። እዚህ ጋር እንግዲህ እኔ በዛ አድርጌ ነው ማደርገው ግዴታን ያደረኩትን ማድረግ አይጠበቅባችሁም እንደ ምርጫችሁ ማለት ነው። እኔ ስለሚያጣፍጠው ወደዋለሁ ቆንደ በርበሬውን እናንተ አነሳካችሁ መጨመር ትችላላችሁ ማለት ነው እንደ ምርጫችሁ። ትንሽ ጨው እና ያበሰልኩትን ሽንኩርት አንድ ላይ ጨምርና ሁሉንም አንድ ላይ ቀላቅዬ አዋህደዋለሁ ቅመሞቹን እንዲዳረሱ ማለት ነው። እዚህ ጋር እንግዲህ ስጋዬን አርጌ አሁን አብሬ ማሽበት ነው። እኔ እንግዲህ እጄን ታጥቤ በእጄ ነው ማደርገው እናንተ በጓንት መጠቀም ከፈለጋችሁ ያው እንደራስ ምርጫ ነው። እና ዋናው ነገር እዚህ ጋር በደንብ ማሸት የለብንም ስጋውን ምክንያቱም ያደርቅብናል። በነገራችን ላይ ለሃምበርገር ራሱ ቢክስ ስናደርግ በጣም ማሸት በጣም ጥሩ አይደለም። ሚቱን በጣም ያደርቅብናል። ስለዚህ እሱን ለማለት ፈልጌ ነው። አሁን እዚህ ጋር በቅቶታል ጨርሻለሁ ማለት ነው። እዚህ ጋር እንግዲህ የብሮያል ሺት አለኝ። እናንተ የብሮያል ሺት ከሌላችሁ ማንኛውም ቤኪንግ ሺት መጠቀም ትችላላችሁ። ከስር ግን ኦቨናችሁን እንዳያበላሽ ፎይል መጠቀም ትችላላችሁ ማለት ነው። እዚህ ጋር እንግዲህ ቆንጆ አድርጌ ሼፕ አስይዛለሁ የሎፍ እንዲመስል ማለት ነው። ያው ስለዚህ ቆንጆ ሆኖ ሎፍ መስሏል። ስለዚህ እሱን በ2 ኢንች የሚያህል አደርግና አሁን ደግሞ ግሌዜን እሰራለሁ ማለት ነው። ለሚትላፍ የሚያስፈልገኝ ግሌዝ እዚህ ጋር ካቻፕ አለኝ። brown sugar, tomato paste, paprika, ሽንኩርት ነጭ ሽንኩርት እና መስታርድ ናቸው። እነሱ ደረቆቹን በአንድ ላይ አድርጌ ነው። ቆንደ በርበሬ ትንሽ እናረጋለን። እዚህ ጋር እንግዲህ ግሌዜን አቀባዋለሁ ማለት ነው ከላይ።
ከላይ ካደረስኩ በኋላ ወደ ጎን ሄደን ችግር የለውም በደንብ አርጌ ከቀባ በኋላ ኦሬዲ ኦቨኔን 350 ላይ ኦን አርጌው ነበር ሶስት ከተትኩት ለ50 ደቂቃ አሁን እንግዲህ እንደዚህ ቆንጆ የሚያምር ሆኖ በስሏል እንደምታዩት በጣም ቆንጆ ሆኗል እንግዲህ የቀረኝን የተረፈኝን ግሌዝ አደርግበትና ለ20 ደቂቃ መልሼ ኦቨን ውስጥ አድርጋለሁ እናንተ ማድረግ ካልፈለጋችሁ በመጀመሪያው ግሌዝ ብቻ ማብሰል ትችላላችሁ ማለት ነው እና እንወደዋለን እንደዛ ሲሆን እንግዲህ መጨረሻ ሪዛልቱ ይሄን ይመስላል በጣም ቆንጆ የሚያምር ሆኖ በስሏል እንደምትወዱት ተስፋ አደርጋለሁ ስላያችሁኝ አብራችሁኝ ስለነበራችሁ እጅግ አርጌ አመሰግናለሁ Thank you so much